በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን ሐሰሮ ለሰይጣን ሰላም ኮነ። የተከበሩ ክቡር አባታችን መላከ ምሕረት ተክሉ ሀብተ ሚካኤል የደብራችን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሥርዓት ደመቀ ባዩ የደብራችን ዋና ጸሐፊ፣ ክቡር መምህራችን መምህር ቀለም ወርቅ የደብራችን ስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አዕይንተ እግዚአብሔር ካህናት አባቶች፣ ላይካነ ምስጢር ዲያቆናት ወንድሞች፣ እግዚአብሔርን የምትወዱ እግዚአብሔርም እጅግ አብልጦ የሚወዳችሁ ምእመናን ወምእመናት እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምንስ ቆያችሁ? እንኳን ለጻድቁ አባታችን ዓመታዊ ታላቅ ክብረ በዓል አደረሰን። እስቲ እልል ብላችሁ አመስግኑት። አዎ የጻድቁ አባታችን አቡነ ሀብተ ማርያም በረከትን ለመውረስ ከዚህ ተሰብስበናል። በዚህ በታምሩ እሳቸው በዚህ ምን ያላደረጉት ነገር አለ? የታመሙትን እየፈወሱ በጸላኤ ሰናይ በደዌ ዳኛ በአልጋ ቁራኛ የተያዙትን ወረርሽኝ ምንም ሕክምና ያልተገኘለትን በእምነታቸው በጸበላቸው ብዙዎች ተፈውሰዋል። እነዚህ ታላላቅ ቅዱሳን አባቶቻችንን የሰጠን አምላክ ክብር ምስጋና ይግባው። እልል ብላችሁ በድጋሚ አመስግኑት። እንግዲህ እኛን ለመባረክ ታቦተ ሕጉ ከመንበረ ክብሩ ይወጣል። ሁላችንም የበረከቱ ተሳታፊ ልንሆን እዚህ ታድመናል ማለት ነው። ታቦተ ሕጉ እስከሚወጣ ዘማሪት መሰረት በዝማሬ ሁላችንም እየዘመር እያጨበጨብን እልል እያል ራቅ ያላችሁ ወደዚህ ብትመጡ መልካም ነው። ምክንያቱም ስራም ስለሆነ ይሆናል፣ ቦታው ሰፊ ነው። ወደዚህ ኑ። በዝማሬ ሁላችንን እናመሰግናለን። ማን ይመስገን? ማን ይመስገን? እስቲ እልል ብላችሁ አመስግኑት። እግዚአብሔር ይመስገን። ወደ ዘማሪት መሰረት እንሄዳለን። እስኪ ቸብ አድርጉት። እስኪ ፋሲካ ነው። ወምድርኒ ክርስቶስ ይችን ምድር በደሙ በትንሣኤው በሞቱ እኔና እናንተን በዚህ የትንሣኤ የጭብጫቡ የዝማሬ መዝሙር ስለሆነ ቸብ አድርጉት። እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አባታችን ለአሁኑ ትምህርት ማተርበ በሰላም አደረሰ ላደረሰኝ። እንደ እግዚአብሔር ያለ ማንም የለም እና እያለን በጋራ ዘመናለን። እንደ እግዚአብሔር ያለ ማንም የለም እና እንደ እግዚአብሔር ያለ ማንም የለም እና ለስላሴ የድረስ ምስ
በግርማ ሲነሳ ጸጥና ነፋሶ የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው ለእግዚአብሔር አለ ጋለን ሰምቼ ስብል ዘምር አቡነ ሀብተ ማርያም አቡነ በግብ መጣው ፈልጌ በረከት ያንተን አቡነ ሀብተ ማርያም ልጄና በለኝ በምልጃ ሸሽገ በቅፍ አገኘ ጋለን ሰምቼ ለዘላለም ነው እንደተባለ ሁሉ ቻ
ከተፈጠረ ጀምሮ ብዙ ጻድቃን ተፈጥረው በጻድቃን ምክንያት ዓለም በጻድቃን አማላጅነት ምክንያት ዓለምን ከብዙ ጥፋት እግዚአብሔር አምላክ ታድጓታል። አሁን ለሎቹ ምሉት እኛ ጻድቃንን ስናከብራቸው እንደየክብራቸው መጠን ያማልዱናል። ቅዱሳን ናቸው ያል እንጂ አምላክ ናቸው አላሉ። እንግዲህ ጻድቅ ከጥንት ጀምሮ ነበር። ያ ኖህን አታስታውሱት? ኖህ ጻድቅ በመሆኑ ዓለም ቆሽሻ በኃጢአት ምክንያት በስቶ ተተፍርሆ ኃጢአት ዓለምን በንፍረዋ አጠፋታለሁ ሲል በዚህ በኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ላይ ምን አለው? አንተ ጻድቅ ነህና አንተና ልጆች የፈለከውን ሁሉ ይዘን ወዴት ግባ አለው? ወደዛች ወደ መርከቢቱ ግባ አለው። አያችሁ ዓለም በሱ ምክንያት የሱና ቤተሰቦቹ ሲቀሩ ዓለም ጠፋች በንፍረዋ። ኖህ ስለምን ተረፈ? ስለምን ተረፈ መመና? ጻድቅ ስለሆነ እግዚአብሔር አምላክ። ለዚህ ነው እኛ ጻድቃንን ያማልዱናል ብለን ዛሬ የምናከብራቸው። የጻድቅ መታሰቢያ ለዘላለም ስለሆነ ነው። ጻድቁ አባታችን አቡነ ሀብተ ማርያም የካንሰሩ የበሽታው የወረርሽኙ ስፔሻሊስት ነበሩ የተጠሩ በጸሎታቸው ምክንያት። ለዚህ ነው እኛ ዛሬ የምናከብራቸው። ለዚህ ነው እኛ ዛሬ እንደ ኮከብ እንኮከብ ያብ ይከብሩ ነው። ዛሬ ሱፉን ገጭ ያደርግና እኔ እንዴት ጻድቅ አይደለሁም ብሎ አካት የዘራፍ የሚል ጎረምሳ ተፈጥሮብናል። ምመና እግዚአብሔር ከዚህ አድነን። አንድ ቀን እስከ ሰዓት መጾም ያቃተን ሰዎች ጻድቃን ሰማይታት ስለዚች ዓለም መራራ ሞትን ቀምሰው ንቀው ይሄዱትን አፋቸውን የሚከፍቱ ብዙዎች አሉ። እግዚአብሔር ያስታክስልን። ለዚህ ነው ጻድቅ ጥንት ጀምሮ ነበር። ኖህ ሲያልፍ ሎጥ ያቺ ሰዶምና ገሞራ በከተማዋ ምክንያት ኃጢአት ሲበዛ ሎጥ ጻድቅ ስለሆነ ሎጥ ብቻ ቀርቶ ሰዶም ስትጠፋ ሎጥ ተረፈ። አንተ ውጣ ከዚህ አለ ጻድቅ ስለሆነ። ዛሬ እኔና እናንተ የምናስባቸው ጻድቃንን እኛ እንድንጸድቅ ነው። ጻድቃን በእኛ ኃጢአት ምክንያት ዓለም እንዳትጠፋ ሰዎቹ እርስ በርስ እንዳያልቁ ጻድቃን እንዳያማልዱ ነው። እንዴ አብርሃምን እኮ አቤሜሌክ ሚስቱን ሊወስድበት ሲል ያንን ጆሮውን ከደፈነ በኋላ አንተ እሱ ጻድቅ ነው አንተ ከምትጸልይ እግዚአብሔር ማረኝ ብለህ እሱ ይጸልይልህ እሱ በእግዚአብሔር ዘንድ ጻድቅ ነውና። ለዚህ ነው ብዙ ቅዱሳን ጻድቃን አሉ። እና ጻድቁ ሀብተ ማርያም ለዚህ ነው በዚያ የጫጋል ምድሮች መሰክራሉ። ጫጋልን ካወቃችሁ ብዙ ዝንጀሮ ያለበት እንስሳት አብረው ዝንጀሮና እንስሳት የሚኖሩበት ነው። በቅዱሳን አባቶቻችን እንግዲህ ዝንጀሮና አዝመራ ታውቃላችኋል። ዝንጀሮ የዋለበት አዝመራ ይባላል ተለያይቶ። እንግዲህ ጫጋል የምርት ሀገር ነው። እዚህ ቅርብ በመቶ 10 ኪሎ ሜትር ያለ ዝንጀሮ ከከምት ጋር እየዋለ በዚያ በጻድቁ ሀብተ ማርያምና በጻድቁ አቡነ ተክለ ሃይማኖት ምክንያት ተወግዞ ዝንጀሮ ግን አዝመራ እያለ ድንጋይ እየፈነቀለ ቁንጫት ሲልስ ይገኛል። ይሄ ታዲያ እኔና እናንተ የምናከብራቸው ጻድቃን ለዚህ ነው። አቡነ ሀብተ ማርያም እንኳንስ ገድላቸው እንኳንስ ያከበራቸው ይቅርና ከገዳማቸው ሎሚ አምጥቶ የመጠጠ ከህመሙ ይፈወሳል። እውነት አሰ አረ ልልበላቸው አመስግኑ። ታዲያ እንደዚህ ተሆነ ብዙ የግል ሆስፒታሎች ሞልተውት ህመሜን እዚህ ህክምና ሄጄ ህመሜን አልነገረኝም ይሄ ይሻላል እዚህ ሄጄ ሙሉ ዞሬ ታክሜ መድኃኒት አጥቻለሁ ወደ ውጭ ሀገር ሪፈር ይጻፍልኝ እያል ግላ የምናገባ ሰዎች አለ። መድኃኒታችን ገዳም ነው ያለ። አያችሁ መድኃኒታችን በገዳም ውስጥ ነው ያለ። መድኃኒታችን የኔና የእናንተ በቅዱሳን አባቶቻችን ጻድቃን ምልጃ
እኔና እናንተ እንፈወሳለን ማለት ነው። ክብር ለቅዱሳን ይሁን። እልል ብላችሁ አመስግኑ። እግዚአብሔር በድጋሚ አመስግኑት። በእውነቱ ምስጋና ያንሳልና የጻድቁን በረከት ያገኘን ጻድቁ አባታችን የማረኩን ቃል ኪዳናቸው በሁላችን ላይ ያደረሰው መስግን ግብላችሁ ልብላችሁ አመስግኑ። ደከማችሁ ደግሞ ተቀመጣችሁ እንግዲህ ግብላችሁ እግዚአብሔርን አመስግኑ። የቃል ኪዳኑ ጽላት ሁላችንንም እየባረከን ስለሆነ ሁላችሁም እግዚአብሔርን አመስግኑ። እልል በሉ እልል በሉ እልል በሉ። እሺ ወደ ቀጣይ መርሃ ግብር ነው የምንሄደው። ሁላችሁም እስኪ በትምህርተ መስቀል አምሳል ልጆቻችሁን አባትሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ ምሕረት መምህር ተክሉ የደብራችን ዋና አስተዳዳሪ፣ የተከበሩ መምህር መጋቢ ስርዓት ደመቀ ባዩ የደብራችን ዋና ጸሐፊ፣ ክቡራን አየንተ እግዚአብሔር አባቶቼ ሊቃውንት ካህናት፣ በመንፈሳዊ አገልግሎት በሐዋርያዊ ታሪኮ የምትመስሉ ሰባኪያን ወንጌል፣ እንዲሁም የጻድቁን አባታችንን አቡነ ሐብተ ማርያምን በረከት ሽታችሁ ፈልጋችሁ ከሩቅም ከቅርብም የተሰበሰባችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ሁላችሁ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ቃል እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና የከበረ ይሁንልን። በድጋሜ እንኳን ለአባታችን ለአቡነ ሐብተ ማርያም ለታላቁ አባት ለታላቁ ጻድቅ ታላቅ ቃል ኪዳን ላላቸው አባት ለልደታቸው በዓል በሰላምና በጤና አደረሳችሁ አደረሰን። ልልብላችሁ እግዚአብሔርን አመስግኑልን። ከዚህ በመቀጠል ቀጥታ የምንሄደው ወደ ሰንበት ትምህርት ቤት ወረብ ይሆናል። የሰንበት ትምህርት ቤት ወጣቶች ወረብ ያቀርቡልናል። የነሱ ወረብ ካቀረቡ በኋላ ወደሚቀጥለው መርሃ ግብር እንሸጋገራለን ማለት ነው። ከእነርሱ ጋር አብረን የተወሰነ ደቂቃ እንቆያለን። Ah.
ቅዱስ ላዕለ ሀብተ ማርያም Yeah.
Yeah.
Ah, I'm a
ያማረኮ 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 ለእግዚአብሔር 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 ያማረኮ ክርስቲያን ከተመሰረተ ጀምሮ እስካሁን ድረስ ከቤተክርስቲያን ሳይለዩ እነሱም ቅዱስ ቤተክርስቲያንን በተሰጣቸው ቅድስና ጸጋ እያገለገሉ ያሉ ወጣት ሰንበት ትምህርት ቤቶች ናቸውና በድጋሜ እግዚአብሔርን አመስግኑላቸው። አዎ፣ ጻድቁ አባታችን አቡነ ሀብተ ማርያም የተሰጣቸው ብዙ የጸጋ ስጦታ ወይም ደግሞ የተገባላቸው ቃል ኪዳን አለና ከነዚህ የቃል ኪዳኖች መካከል ወደ ትምህርት ከመሸጋገራችን በፊት ለጻድቁ አባታችን አቡነ ሀብተ ማርያም አምላካችን እግዚአብሔር ከማረፋቸው አስቀድሞ ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ተገልጦ የገባላቸው እጅግ ብዙ ታላላቅ ተአምራቶች ወይም ደግሞ ታላላቅ ቃል ኪዳኖች ቢኖሩም ከነዚህ መካከል ደግሞ የቃል ኪዳኑ ጽላት ባለበት ቤተክርስቲያኑ በተሰራበት ስፍራ ላይ ተገኝተው የተማጸኑ የለመኑ ይልቁንም ደግሞ እምነቱን ተቀብተው ቅዳሴውን አስቀድሰው ሌላ አይደለም በቤተ መቅደሱ ወይም ደግሞ ቤተክርስቲያኑ ካለበት ስፍራ ላይ ያለው ትቢያውን እንኳን አንስተው እንደ እምነት ይደረግልኛል ብለው ቢቀቡ ቢታበሱ እንደ እምነታቸው ይደረግላቸዋል። ለአንተ ይህን ቃል ኪዳን ሰጥቼሃለሁ፣ ስለዚህ ልጆችን በዚህ ምክንያት እምርልሃለሁ እየተባለ ቃል የተገባላቸው ይልቁንም ደግሞ ብዙሃኖቻችን ኢትዮጵያውያን እንደምናውቀው ጻድቁ አባታችን አዎ በየገዳማቸው የተለያዩ ሎቢዎች በሚፈሩበት ወይም ደግሞ በሚያፈሩበት ሰዓት ላይ ያንን ሎቢ እየተጠቀሙ እምነቱ ናቸው ሎቢውን ከእምነት ላይ ቀላቅለው ጠጥተው ከደዌያቸው የተፈወሱ ብዙ ሰዎች አሉና እግረ መንገዳችንን ምንም እንኳን በደብሩ ላይ የበቀለ ሎቢ ባይኖርም ነገር ግን ገድሉ ተአምራቱ እየተነበበበት ኪዳን ተደርሶ ተባርኮ የተዘጋጀ ሎሚ አለ። እሱን በኋላ ላይ እየገዛችሁ ለበረከት ይዛችሁ ትሄዳላችሁ።
ለስጋችን ፈውስ ለሚሆን ለነፍሳችንም ደግሞ በቃል ኪዳናቸው ምህረትን እንደምናገኝ አመነን። ይህን ብናደርግ ከተሰጣቸው ቃል ኪዳን መካከል አንዱ ስለሆነ ይህን እያደረግን እንሄዳለን ማለት ነው። አሁን ግን ቀጥታ የምንሄደው ከጊዜያችን አንጻር ወደ ዕለቱ ወንጌል ይሆናል። የዕለቱን ወንጌል የሚሰጡን የደብራችን ስብከተ ወንጌል ኃላፊ የሆኑት መምህር ቀለም ወርቅ ተዋበ ይሆናሉ። ለእሳቸው ተናጋሪ አንደበት ለእኛም ሰሚ ጆሮና አስተዋይ ልቦና እግዚአብሔር አምላካችን ለሁላችን የሚያድለን እግዚአብሔር ይመስገን። ሁላችሁ አመስግኑት በድጋሚ እጅ ከባርኩ ሰጥቶናልና። ፊታችንንና መላ ሰውነታችንን በስመ ስላሴ በስላሴ ስምና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ምሕረት መምህር ተክሎ የደብራችን ዋና አስተዳዳሪና የሕዝበ ክርስቲያን የበላይ ጠባቂ ክቡር መምህራችን መጋቤ ሥርዓት ደመቀ ባዩ፣ የደብራችን ዋና ጸሐፊ፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል መምህራን፣ ሌቱን በማህሌት በቅዳሴው በ24ቱ ካህናተ ሰማይ ተመስላችሁ ቤተ መቅደሱን የምታገለግሉ የእግዚአብሔር ዓይኖች አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ የደብራችን ሰንበት ተማሪዎች መዘምራንና መዘምራት፣ እንዲሁም በዝማሬ ያገለገለችን እህታችን ወንድማችን ያገለገለን፣ እንዲሁም ቤተ ክርስቲያኗን በበጎ አድራጎት በሚዲያ የሚያስተላልፉልን የተከበራችሁ ኖታያት ሚዲያ ባለሚዲያዎች፣ ቅዱስ ቃሉን ለመስማት እግዚአብሔርን ፈልጋችሁ የእግዚአብሔርን ቃል ብላችሁ በጻድቁ በአቡነ ሀብተ ማርያም ለመባረክ የመጣችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት እስከ ሞት ድረስ በወደደን በጠራን ባሰባሰበን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን እስከዚህን ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ቅዱስ እግዚአብሔር በቅድስናው የጠራን ቅዱስ ቃሉን እንድንሰማ የፈቀደልን በቃል ኪዳኑ ታቦት በጻድቁ አቡነ ሀብተ ማርያም በአባታችን እንድንባረክ የረዳን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እባካችሁ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ከቅዱሳን መላእክቶቿ ጋር ከመላእክቶቹ ጋር ስሟ የተመሰገነና የከበረች ትሆንልን። በደንብ አመስግኑት። ይህንን ቀን ያላዩ በታቦታቱ በቃል ኪዳኑ ታቦት ስር ቁጭ ብለን እንባረካለን፣ እንከብራለን፣ ወይም ንስሐ እንገባለን፣ ስጋ ወደሙን እንቀበላለን፣ ቤተ ክርስቲያን ሄደን እንስማለን ብለው ብዙዎች ተመኝተው የቀሩ ስላሉ እኔና እናንተን ግን በጻድቁ አባታችን በአቡነ ሀብተ ማርያም እንድንባረክ የረዳንን እግዚአብሔር እንባካችሁ በድጋሚ አመስግኑ። እንደ እግዚአብሔር መልካም ቅዱስ ፈቃድ የትምህርታችን ርዕስ የሚሆነው የዳዊት መዝሙር 43 ቁጥር 3 ላይ ያለውን ኃይለ ቃል አንስተን እንመማራለን። የዳዊት መዝሙር 43 መዝሙረኛው ዳዊት እንደ ልቤ ተብሎ የተጠራው ዳዊት፣ ከበግ ጠባቂነት ከረኝነት የተጠራው ዳዊት ይገርማቸዋል። ጻድቁ አባታችንም ከበግ እረኝነት የተጠሩትም ይገርመው፣ እውነቴን ነው። እሱ የተናገረውን ቃል መነሻ በማድረግ እንደ እግዚአብሔር መልካም ፈቃድ እንመማራለን።
እግዚአብሔር በርስቲ ከኔ ጋራ እግዚአብሔር በጻድቁ እንደተገለጠ እወቁ። ይህን ቃል የምናገኘው በመዝሙር 43 ቁጥር 3 ላይ ነው። እግዚአብሔር በጻድቁ ተገለጠ ማለት ምን ማለት ነው? ተገለጠ ስንል ምን ማለት ነው? ተመሰገነ ወይም ደግሞ ተገኘ ማለት እኮ ነው። በማንኛው ጻድቅ በነማን ጻድቃን ሰማዕት ስም በእነ አቡነ ሐብተ ማርያም ስም በእነ ጻድቁ ተክለ ሃይማኖት ስም እግዚአብሔር ይገኛል፣ እግዚአብሔር ይገለጥልናል። ለእነማን? ለእኔና ለእናንተ። መገለጥና በፊት አይደለም የተገለጠው፣ ነገር ግን በጻድቁ ስም እግዚአብሔር ይገኛል። በአቡነ ሐብተ ማርያም ስም እግዚአብሔር ጋር መነጋገር እንችላለን። አቡነ ሐብተ ማርያምን ስናመልክ ስናመሰግናቸው፣ እሳቸውን ስናስቀድስ በእሳቸው ስም ስንሰበሰብ ከእግዚአብሔር ጋር መገናኘት ማለት ነው። ማን ያገናኘናል? ጻድቁ አባታችን ያማልዱናል። ያማልዷችሁም የሚሉ ጠላት ይረር እስቲ ያማልዱናል፣ ከእግዚአብሔር ጋር ያገናኙናል። ይህን ቅዱስ ቃሉን የትንጣ ነው እግዚአብሔር በጻድቁ እንደተገለጠ ወቁ ካለ እግዚአብሔር በጻድቁ ላይ ይገኛል ማለት ነው። ያማልዷችኋል ብሎ ቅዱስ ዳዊት በዚህ ርዕስ ላይ አስቀምጦታል። ያማልዱናል፣ ብዙዎቻቸው ግን አያማልዷችሁም ይላል። ከእግዚአብሔር አንድ በቀር ምን አምላክ አለ ይላሉ። አምነው በጻድቁ ስም ተሰብስበው እግዚአብሔር እንዲያገኙ ልቡን አይስጣቸው። እንዲህ ነው የሚለው ወቁ ያላቸው እነሱን እኮ ነው። እኔና እናንተም አውቀነዋል። እግዚአብሔር በአቡነ ሐብተ ማርያም ስም እንደሚገኝ ስላወቅ ነው ተቀምጠን ፀሐዩን ተቋቁመነዋል። ምን ለማግኘት? በረከት ለማግኘት። ከማን? ከጻድቁ ሐብተ ማርያም ስም በረከት ለማግኘትና ከእግዚአብሔር ጋር ለመገናኘት በሳቸው ስም እኔና እናንተ ስለገባን ስለሚያማልዱን ከእግዚአብሔር ጋር ስለሚያስታረቁን ፀሐዩን ተቋቁመን ቆመናል። እወቁ የተባሉ እነዛ ናቸው። ይወቁ የማንን? የጻድቁ አቡነ ሐብተ ማርያምን አማላጅነት፣ ከእግዚአብሔር ጋር አገናኝነት፣ የእናታችንን የቅድስት ድንግል ማርያምን እናትነት አማላጅነቷን ይወቁ። ዛሬ ምናቸው ነው? ቅድም ሊቃውንቱ ሲናገሩ ቆይቷል። የጻድቁ አባታችን ዛሬ ምናቸው ነው? ምናቸው ነው? ልደታቸው። ዛሬ እያከበርን ያለን ማክበር ሳይሆን እየከበርን እየነገስን እየተቀደስን ያለን ፀሐዩን አልሰማም ብለን ያለን ተቀምጠን እየመጣን እያለን በሳቸው ልደት ምክንያት ነው። ሰዎች በሰዎች ልደት ምክንያት ይሰባሰባሉ። በዚህ ዓለም ያሉ ሰዎች ልደት ለማክበር ብዙ ነገሮች ያወጣሉ። ነገር ግን እኔና እናንተ በጻድቁ አባታችን አቡነ ሐብተ ማርያም ልደት በመወለዳቸው ምክንያት በማድረግ በዓለ ልደታቸውን ምክንያት በማድረግ ተሰብስበናል። የእግዚአብሔር ልጆች ደስ ይበላችሁ። እንዲህ ነው የሚለው። ብዙ አናበዛው፣ ፀሐይ እየመታችሁ እስከሆነ ድረስ እንደ አጠራ ጠራ አድርገ ሆኖ መጨረሰው። ጻድቁ አባታችን አቡነ ሐብተ ማርያም በምስራቅ ውስጥ በምትገኝ ሀገር ነው የሚለው ዮስቴና ከምትባልና ፍሬ ቡሩክ ከሚባል አባታቸውና እናታቸው ተወለዱ ነው የሚለው። በግርላቸው ላይ እንደተጻፈ ማለት ነው ተወለዱ ነው የሚለው። ፍሬ ቡሩክና ዮስቴና እግዚአብሔርን የሚፈሩ በንጹህ ጋብቻ ተወስነው የሚኖሩ ምንም በጋብቻቸው ምክንያት በደል ያልበደሉ እግዚአብሔርን በንጹህ ጋብቻ ተወስነው የሚኖሩ ሁሉም በጎ ስራ የሚሰሩ ትሩፋትን የሚያደርጉ ሁሉም ደጎች ነበሩ ይላል። ንጹህ ጋብቻ የሚያሰኘው እግዚአብሔርን ማገልገል ነው። ደጎች ነበሩ ይላል። ከዕለታት በአንድ ቀን እየኖረች ትሩፋት እየሰራች የወስቴና በርክ በምግባር እየሰራች የተራቡትን እያበላች እያጠጣች የተራቆቱትን ሁሉ እያለበሰች የታመሙትን እየጠየቀች እየጎበኘች እግዚአብሔር የሚወደውን ስራ ሁሉ እየሰራች ስትኖር ከዕለታት በአንድ ቀን መንፈስ ቅዱስ አነሳሳት ይላል። ምን አነሳሳት? ምን አነሳሳት? መንፈስ ቅዱስ አነሳሳት ይላል። ልብ በሉ። እንዲህ አላት፣ ይህ ዓለም ላንቺ አይሆንም። ከዚህ ዓለም ተለይ በገዳም ነው ኑሮሽ። በራሷ ልብ አነሳሳትና በገዳም ነው ኑሮሽ፣ አንቺ በዚህ አይደለም የሚል ሀሳብ መጣባት ይላል። ሀሳብ መጣባት ይላል። የእግዚአብሔር መንፈስ መልካም ነገር ያስተምር። የእግዚአብሔር መንፈስ መልካም እንድናስብ ያደርገን። መልካም እንድታስብ አደረጋት። ያ ቅንነቷ ድሮም ስታደርገው የነበረው መልካም ስራ እንዳለ ሆኖ
አሁን ደግሞ ይህንን ዓለም ተይና ላንቺ በዚህ ዓለም ትኖሪ ዘንድ አይገባሽም የሚል መልካም ሀሳብ አሰበች ይላል የእግዚአብሔር ልጆች። መልካም ሀሳብ አሰበች። መልካም እንድናስብ እግዚአብሔር ይርዳል። ሰዎች ሀሳባችን ተቀይሯል። እሚገርመው ሰው ለሰው ፍቅርን ማሰብ ሲገባ፣ ሰው ለሰው ሰላምን ማሰብ ሲገባ፣ ሰው ለሰው አንድነትን ማሰብ ሲገባ፣ ሰው ለሰው መልካም ማድረግ ሲገባ፣ ዛሬ ያለንበት ዘመን ምንም ትንታኔ ያስፈልገው እናንተ ታውቃላችሁ። የእግዚአብሔር ልጆች ሰው አውሬ ሰው የሆንበት ዘመን ላይ ደርሰናል። አምላካችን ከዚህ ይጠብቀን ይጠብቀን። ይህንን ሀሳብ ስታስብ ተነሳችና ጉዞዋን ቀጠለች ይላል። የሚገርመው ሀሳቧም አልቀረችም፣ ሀሳቧም አልተወችም። በሀሳቧ በረታች፣ በመልካም ሀሳቧ ጠነከረች። በሀሳቧ ጠንክራም እነሆ ጉዞዋን ቀጥላ አውሬ ብቻ ከሚኖርበት ከጫካ ውስጥ ደረሰች ይላል። አውሬ ብቻ ከሚኖርበት ልብ በሉ፣ አውሬ ብቻ ከሚኖርበት ከጫካ ውስጥ ደረሰች ይላል። በዚያችም አንዲት ክፍት የሆነች ያልተዘጋች ዋሻ አገኘች ይችላል። በዚያች ተጠለለች ይችላል። በዚያች ውስጥ ገባች። ጫካና አውሬ ውስጥ ተመልከቱ። እኔና እናንተ ከሰው ጋር እየኖርን አብረን እየበላን እየጠጣን ከእግዚአብሔር ጋር መኖር አቃትን፣ ማስቀደስ አቃትን፣ ኪዳኑን ማስደረስ አቃትን፣ በጎ ማድረግ አቃትን። ፍቅር ጠፋ ከእኔና ከእናንተ መካከል እግዚአብሔርን ለማግኘት። እነሆ የሲና የአቡነ ሐብተ ማርያም እናት ግን አውሬ ባለበት ብቻ ያልተዘጋችው ዋሻ አገኘች እኮ ነው የሚለው። ሄደችና በዛ ስትቀመጥ አንድ ባሕታዊ ብቻ በዛ ውስጥ ነበረ። እግዚአብሔርን ማግኘት ግን እንዲሁ አይገኝም። በፈተና ስናልፍ እግዚአብሔርን እናገኛለን። በመከራ ውስጥ ህይወታችን ሲያልፍ እግዚአብሔርን እናገኛለን። በጫካ ኑሮ ጫካ በሆነበት ኑሮ ጨለማ በሆነበት ፈታኝ በሆነበት ዓለም ካለፍን እግዚአብሔርን እናገኛለን። በዛ ውስጥ ይች እናት ተቀመጠች ነው የሚለው እግዚአብሔር ልጆች። ከተቀመጠች በኋላ ያ ባሕታዊ በዛም ብቻውን ይኖር ነበር ይላል። ብቻውን ይኖር ነበር። ሲያያት ምታት ወይም ሰው መሆኗ ያው ሰይጣን በብዙ ምክንያት ተመስሎ ስለሚመጣ ተጠራጠረና አማተበ ይላል። አማተበባት። ሲያማተብ እሷም መልካም ስራ የሰራችና ልቧ መልካም ያሰበ ስለሆነ አልሸሸችም። ሰይጣን ቢሆን የዛን ጊዜ እንደ ጉም ይተናል፣ እንደ ጢስ ይበናል። የእግዚአብሔር ልጆች በስመ አብ ብለን በጉባኤያችን መግቢያ ሁሌም አዲስ ስንባርክ እንዲሁ ስንደነግጥ በስመ አብ የምንል ሰይጣንን ለማስወገድ ለማባረር ነው። የእግዚአብሔር ልጆች መንፈስ ርኩስ ይባረራል። እሱም በዚያ ባሕታዊ ሲያያት በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ፣ በስመ እግዚአብሔር በስመ ስላሴ ሲያማትብ አልሸሸችም። ይቺ ሴት እኔን ከበቤትና ልታወጣኝ ነው እንዴ? ነው እንዴት ነው አኳኋኑ አልገባኝም አለና ተጠጋት ይላል። ተጠግቶ ሲያነጋግራት አይ እኔ ያንተን ቤቶና ማስወገድ ሰው አይደለሁም፣ እግዚአብሔርን የሚፈራ ሰው መልካም የማደርግ ሰው ነኝ፣ በዚህ ቦታ ልኖር የመጣው ሰው ነኝ እንጂ አንተን የማሰስ ሰው አይደለሁም፣ አንተን ከብቶና ለዋጣ አይደለም አለችና ይች እናት ተናገረችው ተነጋገረችው ይላል። ዛሬ ሰዎች ሰዎችን ያሰስታሉ። ሰዎች ብዙዎችን ያሰስታሉ። እናስታለን። ራሳችንም ከመሰሳት ሰዎችንም ከማሰሳት እግዚአብሔር ይጠብቀን። አንተን የማሰሱ አይደለሁም፣ ነገር ግን በዚህ ልኖር ፈልጌያለሁ፣ መልካም ፍላጎቴ ነው አለችው ይላለች እናት። ሲላት አንድ ነገር ነገራት። አንቺ ዝም ብለሽ ሂጂ፣ በዚህ አትኖሪም። ያ ባሕታዊ ከእግዚአብሔር ጋር ሲነጋገር የኖረ ሰው ነው። በብቸኝነት የኖረ ባሕታዊ አባት ነው። የእግዚአብሔር ልጆች አንዳንድ ብቻችሁን ስትኖሩ እግዚአብሔር እንደሚያነጋግራችሁ አትርሱ። ብቸኝነታችሁን ብቻ የሥጋ ብቸኝነት ሳይሆን እግዚአብሔር አብሯችሁ እንዳለ መርሳት የለባችሁም። ያ ባሕታዊ ያችና አውሬዎች ባሉበት በጫካ ውስጥ የሚኖር ባሕታዊ ነገር ግን ከማን ጋር ይነጋገር ነበር? ከእግዚአብሔር ጋር ይነጋገር ነበር። የእግዚአብሔር ልጆች ዛሬም እናንተ በዚህ ቦታ በቅድስናው ቦታ ስትቀመጡ ፀሐዩን ስትታገሱ ረሃቡን፣ ጥሙን፣ ችግሩን፣ መከራውን ታግሳችሁ ስትቀመጡ ከጻድቁ አባታችን ከአቡነ ሐብተ ማርያም ከአማራጃችን ከእነሱ ጋር እየተነጋገራችሁ ነው። እግዚአብሔር አመስግኑ። እግዚአብሔር ልጆች አመስግኑ። ሂጂ ሂጂ፣ ኑሮሽ በዛው ነው። በህጋዊ ጋብቻሽ ትኖሪያለሽ። አንቺ በዚህ አትኖሪም ማለት በዚህ አትኖሪም ማለት
አይ ወደ ኋላማ አልመለስም ብላ አንተ በዚህ አትኖር ብትለኝ እኔ ግን በሌላ ገዳም እኖራለሁ አለች። ወደ ኋላ ግን አልመለስም አለች። ወደ ኋላ ሶቦር የጠምዶር ብጨብጦ ወደ ኋላ አይሄድም ወደፊት ነው እንጂ። እሷም መልካም ሀሳብ አሳስባኝ በዚህ ገዳም ረግጫለሁና ወደ ኋላ አልመለስም፣ አንተ ከዚህ ብትለኝም ባትኖር ሂጅ ብትለኝም እኔ ግን ሌላ ገዳም እሄዳለሁ አለች። ሰዎች ወደ ኋላ ተመልሰናል፣ በእምነት ደክመናል፣ አልበረታንም፣ በመልካም ስራ ደክመናል፣ መልካም ለመስራት አቅቶናል። የሰው ልጅ እንዴት ወደ ኋላ ይመለሳል? የእግዚአብሔር ልጆች ሰዎች ወደ ኋላ ሊመልሱን ይችላሉ። በሰዎች ምክንያት ሀሳባችንን ልናጥፍ እንችላለን። ቤተ ክርስቲያን ግን ከጻድቁ ጋር በጻድቁ ላይ የሚያድረው እግዚአብሔር፣ ቤተ መቅደሱ ግን የእኛ እምነት ቤት፣ የእኔና እናንተ መዳኛ መድኃኒት፣ ስጋው ደግሞ የሚፈተትባት ቤተ መቅደስ ግን ወደ ኋላ አትመለስም፣ ለዘላለም ጸንታ ትቀጥላለች። የእግዚአብሔር ልጆች ደስ ይበላችሁ። ከዛ እንደ የተነጋገሩ ዘመርት እንዲሁም በድጋሚ አይ ሂጂ፣ ከአንቺ መልክ መልካም ልጅ ይወጣል አላት። ልብ በሉ፣ ከአንቺ መልካም የሆነ ሰው፣ በስራው ያማረ ልጅ፣ ዓለምን የሚያድን ለዓለም የሚሆን ቤዛ የሚሆን በአማራጅነቱ ከአምላኩ ጋር የሚያነጋግራቸው ሰዎችን ለዓለም ኃጢአትን የሚደመስስላቸው የሚያስወግድላቸው ከእግዚአብሔር ጋር እየተነጋገረ ከአንቺ መልካም ልጅ ስለሚወለድ ሂጂ ዝም ብለሽ ከህጋዊ ጋብቻሽ ጋር ኑሪ አላት። ከአንቺ ምን ልጅ ስለሚወለድ? መልካም ልጅ ስለሚወለድ። ምን ስለሚወለድ? እግዚአብሔር መልካም ልጅ እንዲሰጠ ደርሱ ቅዱስ ፈቃዱ ይሆንልን። ዛሬ በዚህን ዘመን መልካም ልጅ አለ። የእግዚአብሔር ልጆች በአባቱ ላይ ሽጉጥ የሚያነሳ ልጅ ነው ያለው። በአባቱ ላይ መሳሪያ አንስቶ አባቱን የሚመታ ልጅ ነው ያለው። አይደለም ለዓለም መድኃኒት ሊሆን፣ አይደለም ለዓለም አማራጅ ሊሆን፣ ዓለምን የሚያጠፋ ልጅ አይደል እንደ ያለው በዛሬ ዘመን የእግዚአብሔር ልጆች ከአንቺ መልካም ልጅ ይወለዳል። እሱም ለዓለም አማራጅ የሚሆን ብሩክ የሆነ በሰው የተቀደሰ ልጅ ይወለዳል ነው ያላት። ተመለሰችና ይህማ ከሆነ አለችና በመልካም ስራይ መልካም ልጅ ካገኘው ግደለም አለችና ወደ ንጹህ ጋብቻ ተመለሰች ይላል። ወደ ንጹህ ልቡናችን፣ ወደ ቅድስና እምነታችን እግዚአብሔር ይመልስ። ወደ ንጹህ ቦታው እግዚአብሔር ይመልስ። ወደ ቅዱስ ቦታው እግዚአብሔር እንዲመልስ የእርሱ መልካም ፈቃድ ይሆንልን። ተመለሰችላል። ስለዚህ ተመልሳ ጎረቤቶቿ ሁሉ በተሰበሰቡበት አቡነ ሀብተ ማርያም ተጸነሱ። ስለዚህ በዚህን ዕለት በግንቦት 26 እንደተነገራት መልካም ልጅ ለዓለም የሚሆኑ እኛን የሚያማልዱ አማራጫችን በጻድቁ ላይ የሚያድረው እግዚአብሔር፣ በአባታችን ላይ የሚያድረው እግዚአብሔር፣ በመልካም ስራቸው መልካም እንድንሰራ የሚያደርጉ ጻድቁ አባታችን ለዓለም የሚሆን ልጅ ትወልጃለች ስለተባለች ለእኔና ለእናንተ አማላጅ የሚሆኑ አባት በዛሬው ዕለት ግንቦት 26 ቀን ተወለዱ። እግዚአብሔር ክብር ምስጋና ይሁን ለእግዚአብሔር። እግዚአብሔር ልጆች ተወለዱ። በቃ ዛሬ የምናከብረው ተወለዱ የሚለው ነው። ምንም ብዙ ትናታን ያስፈልገው። ከተወለዱ በኋላ ግን በአርባ ቀናቸው አርባ ቀን ሲሞላቸው እናትና አባቶቻቸው ወደ አርባ ቀን ከመሄዳችን በፊት ግን ጎረቤቶች ስለነበሩ ይህ ልጅ ቅዱስ ልጅ ነው፣ እናንተን የሚያስከብር እናንተ የምትከብሩበት ልጅ ነው እና እንደው እግዚአብሔር ያሳድግላችሁ ብለው መርቋቸው ሄዱ ይላል ጎረቤቶቻቸው። አርባ ቀን ሲሞላው ግን ወደ ቤተ መቅደስ ይዘውት ሄዱ እናትና አባቱ ይላል። ወደ ቤተ መቅደስ፣ ወደ ካህኑ ወሰዱት፣ ወደ ቄሱ ወሰዱት። ዛሬም እኔና እናንተ በአርባ ቀናችን ወደ ቤተ መቅደስ እንመጣለን። ምን ለማግኘት? ለመጠመቅ። ምን ለማግኘት? ስም ለመሰጠት ለማግኘት። ልብ በሉ፣ በአርባ ቀናቸው ወደ ቤተ መቅደስ ከሄዱ በኋላ ቄሱ አጠመቃቸው ይላል። የክርስትና ጥምቀትን አጠመቃቸው። በፊት የክርስቲያን ልጅ አይደሉምን? እንዴት መጠመቅ አለባቸው የሚሉ ጥያቄዎች አሉ። እነሆ የክርስቲያን ልጅ ቢሆኑም እንኳን አዲስ ልብስ ስንለብሰው ሰውነታችንን እንደሚያሳምረው ሁሉ የኢየሱስ ክርስቶስን ጥምቀት የተጠመቀውን ስንጠመቅ እግዚአብሔርን እንለብሳለን። ጥምቀቱን ስንጠመቅ መንፈስ ቅዱስን እንለብሳለን። የእግዚአብሔር ልጆች እንባላለን። ከዚያ ጊዜማ የፍሬ ቡሩክስ ልጆች ይባል ነበር። እግዚአብሔር ልጆች የምንባል እኛ ስንጠመቅ ነው። የስላሴን አንድነት ሶስትነት ስናይ ነው። ስለዚህ በዚህ ስም ከተጠመቁ በኋላ እንዲህ አለው ይላል። ስሙንም እንዲህ ብሎ ሰየሙለት። ምን ብሎ? ሀብተ ማርያም አለው።
በቅዱሳን የተሰየመ በጻድቁ የተሰየመ ስም አለን፣ የማይጠፋ ስም አለን። ክርስቲያኖች ደስ ይበላችሁ፣ የማይጠፋ ስም አለን። የማይጠፋ ስም አይገርምም? ዛሬ ምን እና እናንተ ሀብተ ማርያም፣ ወለተ ማርያም፣ ገብረ ማርያም፣ ገብረ መድን፣ ገብረ ወልድ እየተባለኩ በጥምቀት ያገኘነው ስም እኮ ነው። በዓለም ያገኘነው ስም ዓለም ይወስደዋል። ይህ ስም ግን እስከ ዘላለሙ ከእኔና ከእናንተ ጋር ጸንቶ የሚኖር በእግዚአብሔር የታወቀ ስም፣ በመንፈስ ቅዱስ የታወቀ ስም፣ የተሰጠ ስም እስከሆነ ድረስ ዛሬም ገብረ ማርያም፣ ሀብተ ማርያም እየተባለ የምንጠራ ክርስቲያኖች እውነት ደስ ሊለን ይገባል። ከዚህ በኋላ ከእንደው ሲሉ ሲያድጉ እያደጉ ሲሄዱ ወደ ቤተ መቅደስ ከሄዱ በኋላ ካህናቱ ጸሎተ ምህላ ሲያደርሱ አገልግሎቱን ሲያደርሱ አዩ ይላል። ወደ ቤተ መቅደስ ሄዱ ይላል። አሁን ሀብተ ማርያም አባታችን ወደ ቤተ መቅደስ መሄድ ሲጀምሩ ካህናቱ በአገልግሎቱ በጸሎተ ምህላ ሆነ እየወደቁ እየተነሱ እግዚአብሔርን በምህላ ሲያገለግሉ ሲያመሰግኑ አየ ይላል። ዛሬም ለዚህ ነው በረከት ስላለው ነው። የእግዚአብሔር ቃል እምንማረው በረከት ስላለ ነው። የምንዘምረው በረከት ስላለ ነው። ቁጭ ብለን ቅዱስ ቃሉን እንድንሰማ የሆን ቅዱስ ቃሉ ስለሚባርከን ነው። ከፈተና ስለሚያድንን ጸሎተ ምህላው፣ ቅዳሴ አገልግሎቱ ሰላም ይሰጣል፣ በረከት ይሰጣል፣ ፍቅር ይሰጣል፣ አንድነት ይሰጣል። ጤና ብናጣ ጤና ይሰጠናል። የእግዚአብሔር ልጆች ጤና የምናገኝ በዚህ ቅዱስ ቦታው ላይ ስለሆነ በዚህ ቅዱስ ቦታው ተገኝተን ጤናችን እንድናገኝ እርሱ መልካም ፈቃድ ይሆንልን። ሄዱና ጸሎታቸውን ሲሰሙ ይህ ጸሎትማ የሚጠቅም ነው፣ ከፈተና የሚያድን ነው፣ ከክፉ የሚጠብቅ ነው፣ ከሰይጣን ወጥመድ ሁሉ ወጥመዱን በጥሶ እኛን የሚያሻግር ነው ብለው አቡነ ሀብተ ማርያም ያን ጸሎት ይዘው ራሳቸው መጸለይ ጀመሩ። ልብ በሉ መጸለይ ጀመሩ። ካህናቱ ዛሬ በቅዳሴ ሲያገለግሉ ጸሎቱን ኪዳኑ ሲያደርሱ የማይረባ የማይጠቅም ምንም ምንት እንደሆነ የሚመስላቸው ሰዎች አሉ። እግዚአብሔር በቅዳሴው ይገለጣል ይወቁ። እግዚአብሔር በማህሌቱ ይገለጣል ይወቁ። እግዚአብሔር በጻድቁ ይገለጣል ይወቁ። የማይረባ የሚመስላቸው ሰዎች አሉ። ልቦና ይስጣቸው። ስለዚህ ከዚህ በኋላ እያሉ አደጉ። በኋላ በግ ጠባቂ በግረኝነት ተቀጠሩ ነው የሚለው ቅድም እንዳልኳቸው በግረኝነት እንደውም ይህን ጸሎት ሲሰሙ እናትና አባቶቻቸው ሲያያቸው በእናት በአባቶቻቸው ቤት ስግደት የሰገዱበት እስከሚያልባቸው ይወድቁ ይነሱ ነበር ይላል አቡነ ሀብተ ማርያም። ይወድቁ ይነሱ ነበር ይላል። ከዛን በኋላ በግ ጥበቃ ሲጀምሩ በግ በሚጠብቁበት ሳህን ላይ ግን ያው እግዚአብሔር መቼም የወደደውን የቃል ኪዳን ያሳድርበታል ይሰጠዋልና እግዚአብሔር እንዲህ አለ፣ ስሜን ተሸክመ ቃሌን ትነግር ዘንድ ለሚሰሙ ትነግር ዘንድ በአንተ ቃል ብዙዎች አምኑ ዘንድ በአንተ ቃል ይመለሱ ዘንድ ከዓለም መርጬሃለሁ፣ ከዓለም ጠርቼሃለሁ፣ ከበግ ጠባቂነት ጠርቼሃለሁ። አንተ የኔን ቃል ትሸክማለህ፣ ስለ እኔ ትናገራለህ። በእኔ ስትናገር የኔን ቃል ስትናገር ደግሞ ባመኑብህ ሰዎች፣ በአንተ ቃል አምነው በአንተ የተማጸኑ ሰዎች፣ በአንተ ቃል የተመለሱ ሰዎች እኔ በአንተ ላይ አድሬ ሰማችኋለሁ። ምን እላችኋለሁ? ምን እላችኋለሁ? ዛሬ በማን እየተማጸን ነው? ማንን እየለመን ነው? በአቡነ ሀብተ ማርያም ጽላት እየተባረክ እሳቸውን እየለመን ምን እንድንሆን? ዛሬ የተለያየ ጥያቄ ይዘን የመጣን ሰዎች አለን። ወይ ጤናተን፣ ወይ የተደረገን ነገር ብዙ ነገር ስላለ እሱን ለማመስገን፣ ወይ ደግሞ የጎደለን ነገር ስላለ እሱን ለመንገር በጽላቱ ፊት ተቀምጣቸዋል። በማን ፊት? በጻድቁ አባታችን አቡነ ሀብተ ማርያም ፊትና በዚሁ በጽላቱ ወዳታችን ቅድስት ኪዳነ ፊት ተቀምጣቸዋል። ምን ስለሚሆን? በእነሱ የተማጸነውን እግዚአብሔር ስለሚሰማ ደስ ይበላቸው። እግዚአብሔር ልጆች እነሱ የለመነውን እግዚአብሔር ስማ። ከዚህ በኋላ ያው እንግዲህ እግዚአብሔር ቃላቸውን መስማት ጀመረ። እግዚአብሔር ታሪካቸውን መቀበል ጀመረ። የሚሰሩትን ስራ በአንተ የተማጸነውን በአንተ ያመነውን አማላጅ ነህ ያለውን እቅር እለዋለሁ፣ እማልድሃለሁ፣ እለመንሃለሁ፣ እሰማሃለሁ። በረከት ቢያጣ በረከት እሰጠዋለሁ፣ ቢኮነን በአንተ የተማጸነውን ያመነውን ሁሉ ከኩነን ያወጣዋለሁ፣ ከጋን ከሲኦል አወጣዋለሁ ብሎ እግዚአብሔር ቃል ኪዳን ሰጥቷቸዋል። እግዚአብሔር ልጆች ለዚህ ነው የቃል ኪዳኑ ታቦት ብለን የምንቀመጠው። ከሲኦል ሳይቀር ሲኦል ውስጥ ያሉት ነፍሳት በእሳቸው ስም ይወጣሉ፣ ያማልዱናል። ምክንያቱም በአንተ ያመነውን በአንተ የተማጸነውን እሰማለሁ ስላለ እግዚአብሔር፣ የእግዚአብሔር ቃል በእሳቸው ላይ ስላለ በእሳቸው ስናምን በእሳቸው ስንማጸም በእሳቸው ላይ ተገልጦና በእሳቸው ላይ አድሮ እግዚአብሔር እኛን ይሰማናል። ስለዚህ እንዲህ ነው የሚለው እንደምገርላቸው የእግዚአብሔር ልጆች ለአቡነ ሀብተ ማርያም የመላእክት ክንፍ ተሰጥቷቸዋል እኮ ነው የሚለው ገድላቸው። ይህ ክንፍ ምን ያጠቅማል? ለምንድነው የተሰጣቸው ቢሉ በእሳቸው ስም የተማጸነውን ከሲኦል የተጎ
የተኮነነ ነፍሳት ያወጡበት ዘንድ ይላል። ከሲኦል የተኮነነ ነፍሳት ያወጡበት ዘንድ የመላእክት ክንፍ ተሰጣቸው ይላል። ታዲያ ለዚህ ነው ጻድቃን አማልዱሳቸው ቅዱሳን ጸሎታቸው አማልዱም እያሉ የሚጮሁት። ይወቁ ይመለሱ፣ ልቦና ይስጣቸው እነሱን። ስለዚህ ሌታ እናንተ ዛሬ በሳቸው ስንማጽን፣ በሳቸው ስናምን፣ በሳቸው ላይ ያለው ቅድም እንዳልኳችሁ አእምሮ ከመተሰባ እግዚአብሔር በጻድቁ እንደተገለጠ እግዚአብሔር በጻድቁ ላይ እንደሚያድር የእግዚአብሔር ቃል በጻድቁ ላይ እንዳለ በጻድቁ ያመኑት ደግሞ እግዚአብሔር ስለሚሰማቸው ስለሚያማልዷቸው ቅዱስ ዳዊት እንደተናገረው አቡነ ሐብተ ማርያም ከሲኦል ነፍሳት ያወጡ ዘንድ ክንፍ አላቸው ይላል። እግዚአብሔር ልጆች ክንፍ አላቸው። ለዚህ ነው ያማልዱናል በረከት ያሰጡናል ብለን የምንለምናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሊጨርስ ነው። ለዚሁም አንዲት እናት አንዲት ሴት ነበረች ነው የሚለው። ልብ በሉ፣ አሁን ወደ መጨረሻው እየመጣሁ ነው። አንዲት ሴት ነበረች በታምራቸው ላይ በገድላቸው በታምራቸው ላይ የተጻፈ መጽሐፍ እንዲህ ነው የሚለው። አንዲት ሴት ነበረች ይላል። ልብ በሉ፣ ወይም አንዲት እናት ነበረች ወይም አንዲት ሴት ነበረች እንበለው። ሁልጊዜ ታማሚ ነበረች ይላል። ምን ነበረች ምን ነበረች? እግዚአብሔር ከመታመም ያድነን። ታማሚ ነበረች እና ባለ መድኃኒት አለ፣ ከተማ አለለሽ፣ እዚህ ቦታ ብትሄጂ ከህመምሽ ትፈወሻለሽ፣ ትድኛለሽ ሲሉ አሏት ይላል። ይህንን ሰማችና ባለ መድኃኒት ፍለጋ ወደ ከተማ ሄደች ይላል። እግዚአብሔር ልጆች ወደ ከተማ ሄደች። ስንታመም ማን ነው ያድነን? ስንታመም ማን ነው ያድነን? ጤና ስናጣ ጤናችን ማን ይስጠን? እግዚአብሔር ይስጠን። የእግዚአብሔር ልጆች እኛን ከህመም የሚፈውስ እግዚአብሔር ብቻ ነው። ምንህን ያመመህ ምንህን ነው ንገረኝ እስቲ፣ ተንፍስ እስቲ፣ ቀስት እንዴት ነው የሚያደርግህ? ትበላለህ አይበላም ብሎ ሳይጠይቅ እግዚአብሔር በመለኮቱ ያወቀው በመለኮቱ ደግሞ በአቡነ ሐብተ ማርያም በጻድቁ ላይ አድሮ እሳቸውን ስንማጸን ስማቸውን ስንጠራ ጻድቁ ወይ ድረሱልን ታምናል፣ አቡነ ሐብተ ማርያም አባታችን ወይ አማልዱን ጨናችናል፣ በረከስቱን በረከታትናል፣ ቅዱሱን እንዲሁም ቅዱስና እንፈልጋለን ስንላቸው እግዚአብሔር በጻድቁ ላይ ተገልጦ እኔና እናንተን ጤና ይሰጠናል። ሌላ ሁላ ከንቱ ነው። እግዚአብሔር ልጆች ሄደች ይላል። ሄዳ ብዙ የብዙ ብዙ መድኃኒት አሸክማት ይላል። ልብ በሉ የእግዚአብሔር ልጆች ከባለ መድኃኒቱ ሄደች በኋላ ብዙ የብዙ ብዙ መድኃኒት ያ ባለ መድኃኒቱ አሸክማት ይላል። ሐኪም ስንሄድ ምን ነው የሚሉን? ተንፍስ ይሉናል፣ ምን ይሉናል። እግዚአብሔር ግን በጻድቁ ላይ አድሮ የሚገለጠው እግዚአብሔር እኔና የእናንተን መድኃኒት ያውቃል። ገና በክሮ ህመማችንን ያውቃል። የእግዚአብሔር ልጆች ሄደች በኋላ ያው መድኃኒት ከተሸከመች በኋላ እንደው ተስፋ ቆረጠች፣ ልትድን አልቻለችም። ልብ በሉ እግዚአብሔር ያልተጨመረበት መድኃኒት ሰውን አያምንም አያድንም። እግዚአብሔር ያልተጨመረበት መድኃኒት ሰውን ሊፈውስ አይችልም። እግዚአብሔር የተጨመረበት መድኃኒት ግን በጸበሉ ይፈውሳል፣ በእምነቱ ይፈውሳል፣ በጻድቁ ይፈውሳል፣ በቅዱሳኑ ይፈውሳል። ማን ስራ አለ? እግዚአብሔር ከእነሱ ጋር ስራ አለ። ማን ስራ አለ? ከጸበሉ እግዚአብሔር ስራ አለ። ከእምነቱ እግዚአብሔር ስራ አለ። በእሱ እንድንፈወስ አድርጓል እግዚአብሔር። እግዚአብሔር ልጆች ስለዚህ ከዕለታት በአንድ ቀን ተስፋ ስትቆርጥ ጤናዋን ስታጣ እንደው ከንቱ ልፋት ሲሆንባት እንደው ሰማ ይችላል። የአቡነ ሐብተ ማርያም ገዳም በዚህ ቦታ አለ እኮ ከእሳቸው ቦታ ሄዶ ልብ በሉ የአቡነ ሐብተ ማርያም ገዳም በዚህ ቦታ አለ፣ ከእሳቸው ቦታ ሄዶ በእሳቸው ስም ቦታውን የረገጠ በእሳቸው ስም እምነቱን የቀመሰ በእሳቸው ስም የተዘጋጀውን ሁሉ የቀመሰ ይፈወሳል እኮ ሲሉ ሰማች። ልብ በሉ የእግዚአብሔር ልጆች ምን ይላል እኮ ይፈወሳል። ከምኑ ከበሽታችን ከእያንዳንዳችን ጤና ከማጣት አቡነ ሐብተ ማርያም እንዲፈውስን የእሳቸው ቅዱስ ፈቃድ ይሆንልን። ይፈወሳል እኮ ሲሉ ሰማች። እግዚአብሔር ልጆች ይፈወሳል እኮ ሲሉ ስትሰማ መድኃኒቷንም እንደተሸከመች እድን ባይመችስ ብዙ ታገል እኮ ነው መከራ እኮ ነው የታመመ ሰው እንዳትጥለው ያነው ባያድናትስ መድኃኒቷንም እንደተሸከመች ከአቡነ ሐብተ ማርያም ገዳም ሄደ ይችላል። እግዚአብሔር ልጆች የታመመ ሰው ከአቡነ ሐብተ ማርያም ቦታ ሄዶ ይፈወሳል ሲሉ ስለሰማች የእግዚአብሔር ልጆች ዛሬ ብዙዎቻችን የውስጥ ጤና ብናጣ የፍቅር ህመም ይዞናል፣ ሰላም የማጣት ህመም ይዞናል፣ በረከት የማጣት ህመም ይዞናል። የእግዚአብሔር ልጆች ዛሬ ግን በረከት ለማግኘት ሰላም ለማግኘት ፍቅር ለማግኘት በአቡነ ሐብተ ማርያም ፊት ለፊት ቁጭ ብላችሁ
ሁላችሁ እየተባረካችሁ ስለሆነ እግዚአብሔርን አመስግኑት። እግዚአብሔር ልጆች ከረችና በቦታቸው ስትደርስ ልብ በሉ። በቦታቸው ስትደርስ እምነት ሎሚ አገኘች ይላል። ልብ በሉ። ምንና ምን አልኳችሁ? ልጨርስ ላይዛችሁ። እምነትና ሎሚ አገኘች ይላል። ሎሚ ሎሚ ነው፣ ኮምጣጣ ነው። እውነት ነው። ዝም ብለን በየሜዳው የገዛን ብንጠቀመው ደማችንን ይቀንሰናል፣ ጨጓራ በሽታ ያዝይዘናል። ምንም የሚጠቅም አይደለም ሎሚ። ነገር ግን በእግዚአብሔር ፊት የቀረበ ሁሉ ነገር ይባረካል። በእግዚአብሔር ፊት ያለ ሁሉ ነገር ይቀደሳል። የተባረከ የተቀደሰ ስለሆነ ማንኛውንም ነገር ብንነካ ብናደርግ እግዚአብሔር ቤት የመጣ ሁሉ የእግዚአብሔር ልጆች እኛን ማዳን እንጂ መግደል አይችልም። እምነት ካላችሁ እባቡንም ግንጡንም መርዙንም ሁሉ ትጨብጣላችሁ፣ ትረግጣላችሁ። የሚጎዳችሁ አንዳችሁም ነገር የለም ተብሎ መጽሐፍ ቅዱስ ስለተጻፈ ሄደችና ቁጭ ስትል ያችን እምነትና ሎሚ አፍርጣ ቀላቅላ ሎሚዋንም እምነቷንም አደረገችው። ቀባችሁ፣ ጠጣችሁም፣ ወጠጠችሁን የሚለው ያች ብዙ ባለመድኃኒቶች ያንገዳቷል። መድኃኒት ተሸክማ ከአቡነ ሀብተ ማርያም ገዳም የሄደች እናት ወይም እህት ያች ተስፋ የቆረጠች በዓለም የአቡነ ሀብተ ማርያም ደጃቸው የቀረበውን የተባረከውን ሎሚውን እምነቱን በመጠጣትና በመጥቀማት የእግዚአብሔር ልጆች ከዛ ከነበረባት መከራ ተፈወሰች ነው የሚለው። ደስ ይበላችሁ የእግዚአብሔር ልጆች ተፈወሰች። ስለዚህ አቡነ ሀብተ ማርያም ምን አለች? ዛሬ ምስክር ስትሰጥ የያዘችው መድኃኒት በተነች ይላል። ዘው ነው የረጨችው። ይህ ያዝኩት ነገር ከንቱ ነው፣ በዓለም የሚሮጠው ከንቱ ነው። ብታመም ካለ እግዚአብሔር የሚያድነኝ የለም፣ ብታመም ካለ ጻድቁ የሚያድነኝ የሚያማልደኝ የለም። ይሁና መድኃኒት ከንቱ ነው፣ አሁን መድኃኒትን አግኝቻለሁ አለችና ከዓለም የሰበሰበችውን መድኃኒት በተነች ነው የሚለው። የእግዚአብሔር ልጆች በዓለም ያላችሁ፣ በዓለም ሄዳችሁ፣ ከዓለም ተመልሳችሁ በጻድቁ አቡነ ሀብተ ማርያም ስም ስለተቀመጣችሁ አሁን በረከት አግኝታችኋል፣ ተባርካችኋል። ደስ ይበላችሁ እስኪ የእግዚአብሔር ልጆች። ስለዚህ በዛው በተነችና ከዓለም የሰበሰበችው መድኃኒት በትና ስለ አቡነ ሀብተ ማርያም ምስክርነት አማላጅነት ከአምላካቸው ዘንድ ከአምላካችን ዘንድ ተገናኝተው የእኛን ኃጢአት ይቅር የሚያስብሉ አባታችንን በደጃፋቸው በቅዱስ ቦታቸው ላይ በሎሚው ምክንያት በእምነቱ ምክንያት በጸበሉ አማካኝነት ያገኘችው እንድነት ምስክር ሰጠች ነው የሚለው። እግዚአብሔር ልጆች እግዚአብሔር በጻድቁ እንደተገለጠ እወቁ። የዳዊት መዝሙር 43:3 ያስተማረን የመከረን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በድጋሚ ይልል ብላችሁ እስቲ እግዚአብሔርን አመስግኑላችሁ። በእውነቱ ታሪኩን በዚህ አጭር ደቂቃ ውስጥ ስለ አባታችን ስለ አቡነ ሀብተ ማርያም በሰፊው ሲተርኩልም ሲያስረዱ ቆይተዋል እና በድጋሚ እባካችሁ እግዚአብሔርን አመስግኑለት። እስኪ ለራሳችሁም እግዚአብሔርን አመስግኑ። ጻድቁ አባታችን የአቡነ ሀብተ ማርያም ልጆች ስለተባላችሁ እድለኞች ናችሁና ይህ መመረጥ መታደል ስለሆነ በድጋሚ እግዚአብሔርን አመስግኑት። ሆነት ነው። በዚህ በመዝሙረ ዳዊት መዝሙር 142 ቁጥር 7 ላይ ዋጋዬን እስክሰጠኝ ድረስ ጻድቃን እኔን ይጠብቃሉ ይላል። ዋጋዬን እስክሰጠኝ ድረስ በምድር ላይ የምኖረው ጊዜ ዘመን ተገቶ ወደ አንተ መጥቼ በበጎ ስራዬ በበጎ አድራጎቴ በሰራሁት መልካም ስራ ያንን ዋጋዬን እስክሰጠኝ ድረስ ጻድቃን እኔን ምን ይላሉ? ይጠብቃሉ። ጻድቃን እኛን ይጠብቃሉ። ጻድቃን እኛን ይታደጋሉ። ጻድቃን እኛን ያማልዳሉ። ጻድቃን እኛን ከፈጣሪያችን እንድንገናኝ ያደርጋሉ። በምድር ላይ ሳለን በኃጢአት እንዳንወድቅ በደዌ ስጋ በደዌ ነፍስ ተይዘን ከአምላካችን ከእግዚአብሔር እንዳንለይ ደዌ ስጋ በእኛ ላይ ጸንቶ እያማረን ወይም ደግሞ በማማረር ምክንያት እግዚአብሔርን እንዳናሳዝን ጻድቃን እኛን ይጠብቃሉ። ልበ አምላክ ቅዱስ ዳዊትም የተናገረው ይህንን ነው። እኔን ይጠብቃሉ አለ። የጻድቃን ስራቸው ይሄ ነው። መምህራችንም ሲያስተምሩን ሲነግሩ የነበረው በሰፊው ሲተርኩልን የነበረው ይህንኑ ታሪክ ነው። እኔና እናንተም እንደሚጠብቁ ልሁ በአመል አምላካችን እግዚአብሔር በጻድቃን ላይ አድሮ እኛን ከክፉ ነገር እንደሚታደገን ሲያስተምሩን ሲመክሩን ነበረና
በእውነቱ በድጋሚ መምህራችንን ቃለ ሕይወት ያሰማልን ብላችሁ ሁሉ ብላችሁ እግዚአብሔርን አመስግኑልን። ለአባታችን ከተሰጧቸው ቃል ኪዳን መካከል አንዱ ቅድም መምህራችንም እንደተናገሩት በማይጠንቱ አማካኝነት እንሆ የማይጠንቱን እምነት አድርገን ወስደን ብንቀባ ብንታበስ ብንጠጣው ፈውስ እንደምናገኝ እንዲሁም በሎሚው አማካኝነት ምህረትን እንዳገኙ ሰዎች እኛም ምህረትን እንደምናገኝ ሲናገሩ ወይም ሲያስተምሩን ነበር መምህራችን። ሌላው ደግሞ ለአባታችን ቃል ኪዳን ከተገቡላቸው መካከል ጉባጣውን የማቅናት ታላቅ ቃል ኪዳን ተሰጧቸዋል። የእግዚአብሔር ልጆች ቀና እንዲያደርገን የአምላካችን ቅዱስ ፈቃድ ይሆንልን። ይህ ታላቁ ቃል ኪዳናቸው ነው። ሁለተኛው ደግሞ እውራንን አይናቸውን የማብራት ታላቅ ቃል ኪዳንም ደግሞ ተሰጧቸዋል። ለጻድቁ አባታችን ብዙ ትላላቅ ነገር ነው የተሰጣቸው። እውራንን የማብራት አይነ ስውሮች አይናቸው ይበራ ዘንድ በቃል ኪዳናቸው ታምኖ በእምነታቸው በጸበላቸው አው እውራኖች አይናቸው ይበራ ዘንድ እግዚአብሔር አምላክ ቃል ኪዳን ከገባላቸው መካከል አንዱ ነውና አይነ ልቦናችንን የታወረውን አይነ ልቦናችንን ማን ያብራል? እግዚአብሔር አምላክ ስለ ጻድቁ ሁሉ እንዲያበራልን ቅዱስ ፈቃዱ ይሁንልን። ዛሬም አይነ ልቦናችን ታውሮብን እርስ በርስ እየተጫረስን ያለን ወንድም በወንድሙ ላይ ሰይፍ እያነሳ ያለበት ዘመን ላይ ነው ያለነው። ነገር ግን ጻድቁ አባታችን የተገባላቸው ቃል ኪዳን አንዱ ይህ ስለሆነ አይነ ልቦናችንን ብሩህ አድርገውልን እርስ በርሳችን ተያይተን በወንድማዊ ፍቅር ተያይተን እርስ በርሳችን ተፋቅረን የምንኖርበትን መልካሙን ዘመን እንዲያሰጡን የጻድቁ አባታችን በረከታቸው ከሁላችን ጋር ይሁን። አንካሶችን የመርታት ደንቆሮችን እንዲሰሙ የማድረግ ይልቁንም ደግሞ ለእንስሳት ሁሉ ሳይቀር እንስሳትን በማዳን በእምነታቸው በጸበላቸው እንስሳት በሚታመሙበት ሰዓት በእምነታቸውና በጸበላቸው እንስሳትም እንዲፈወሱ አምላካችን እግዚአብሔር ታላቅ ቃል ኪዳን ገብቶላቸዋል። ወረርሽኝ በመጣ ጊዜ ህመም በመጣ ጊዜ ማይጠንቱ ታጥኖ ጸሎቱ ተደግሞ ወይም ደግሞ ድርሳኑ መልካቸው የጻድቁ አባታችን በእውነቱ ቃል ኪዳናቸው ታላቅ ስለሆነ በዚህ በታላቁ ቃል ኪዳናቸው በጻድቁ አማካኝነት ብንማጸን የመጣው ወረርሽኝም እንደሚጠፋ ቃል ተገብቶልናል። ለዚህ እኮ ነው እንደው ወደኋላ መልስ እንበልና እንዳላቆያቸው እንጂ ኮሮና በመጣ ጊዜ እኮ ታላቅ እምነት ስላለን ኢትዮጵያውያን ከበለጸጉት ሀገር ይልቅ ያ ወረርሽኝ ዓለምን እያስጨነቀ ባለበት ሰዓት ታላቁ አባታችን ጻድቁ አቡነ ሀብተ ማርያም ቃል ኪዳን ስለተገባላቸው በሕይወተ ሥጋ እያሉ የሚገርመው ባህር ላይ ቆመው እኮ የጸለዩ ነበር። ጻድቁ አባታችን 500 ጊዜ እየሰገዱ እየወደቁ እየተነሱ ከአምላካቸው ከእግዚአብሔር ምሕረትን ለማሰጠት በባህር ላይ ቆመው የሚጸልዩ ታላቅ አባት ነበሩ። ታዲያ ይህ ወረርሽኝ በመጣ ጊዜ ቃል ኪዳናቸውን አስበህ ማረን እያል ከተማችንን ስናጥን የነበረው ታዲያ ባለሙያንን ጠበብትንን ከዓለም የተሻለንን ያሉት ሰዎች በግፍ ህዝቦቻቸው በዚህ ወረርሽኝ ሲያልቅ ኢትዮጵያ ላይ ግን ምንም እንኳን በተወሰነ መልኩ እንደው ገረፍ አድርጎ መከራውን አሳይቶ ቢያልፍም ቃል ኪዳናቸው ጠብቆን ግን ከሰለጠኑት ሀገራት ይልቅ ኢትዮጵያ እኮ በአቡነ ሀብተ ማርያም አማካኝነት ያንን መከራ እኮ ተሻግራለች። ኧረ እባካችሁ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ ተማጽነን ልብንን አላፈርንባቸው። ያ የመከራ ዘመን፣ ያ የችግር ዘመን የሰለጠኑት ሀገራት እየተጨነቁ ባለበት ሰዓት ኋላ ቀር የተባለ ኢትዮጵያውያን ግን በጻድቁ ቃል ኪዳን ታምነን ይህ ወረርሽኝ ከሀገር እንዲጠፋ ብሎ ህዝባችንን እንዳይጎዳ ማይጠንቱን እያጠን አዎ ማይጠንቱ በሚታጠንበት ሰዓት ያ ደዌ ከባድ ጉዳት እንዳያደርስ በቃል ኪዳናቸው እግዚአብሔር ታድጎን ዛሬ ያንን የመከራ ጊዜ ተሻግረን በተድላና በደስታ ነው እና ያለነው የጻድቁ ልጆች ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ እግዚአብሔር እናመስግኑት። ከዚህ በመቀጠል ቀጥታ የምንሄደው ወደ ዝማሬ ይሆናል። እህታችን ቅድም እየዘመረች ስታገለግለን ነበረ። እህታችን መሰረት አሁንም በዝማሬ አንድ ዝማሬ ዘምራለን። ቀጥታ ወደ ቀጣዩ መርሃ ግብር እንሸጋገራለን ማለት ነው። ወደ እህታችን ወስዳቸዋል። የአምላኬን ማዳን አይቻል
በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ አንደበት የሚያውጣ የምስጋና ቅኔ የአምላኬን ማዳን አይቻለው ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝ ዘማሪት እህታችን እግዚአብሔር አምላክ ዘማሪ መላእክትን ያሰማልን ዘማሪ መላእክትን ያሰማልን። በእውነቱ የጻድቁ አባታችን የአቡነ ሀብተ ማርያምን በረከት ማግኘት አለብኝ ማገልገል አለብኝ ብላ ከክቡር አባታችን ጋር በመነጋገር ለማገልገል ፍቃደኛ ሆና በነጻ በታ እያገለገለችን ያለች እህትነትና እህታችንንም እግዚአብሔር አምላክ በቤቱ ያስባልን ረዥም የአገልግሎት ዘመን እንዲስጥልን። አዎ ብዙ የግል ስራ የመጣች እህታችን ስለሆነች ሄደን ያለው። ሌላው ምናልባት ጻድቁ አባታችን ልደታቸውን ስናከብር ሁላችንም ይህ የመጀመሪያችን ነው እና በዚህ ደብር ላይ ማለት ነው እድለኞች ስለሆን በመጀመሪያ እስቲ እግዚአብሔርን አመስግኑ። ደስ ብሏቸዋል። ታላቅ ቃል ኪዳን የተገባላቸው የቃል ኪዳን ባለቤት የሆኑ ታላቅ አባት ናቸው እና እስኪ ደስ ያላችሁ አሁንም በድጋሚ እግዚአብሔርን አመስግኑ። በእውነቱ ይህ የመጀመሪያ ክብረ በዓላችን እንደመሆኑ መጠን ምንም እንኳን ብዙዎች ያልሰሙ ቢሆንም እያሰማችሁ ከዚህ በኋላ ግን በሚኖረው ንግስ ላይ ሁሉ እየመጡ የበረከቱ ተካፋይ እንዲሆኑ የቃል ኪዳኑ ተካፋይ እንዲሆኑ እንድታስተላልፉልን መልእክት ለማለት ያክል ነው። ሌላው የቤተ ክርስቲያን ሁላችንም እንደምናውቀው ምንም እንኳን እናታችን ቅድስት ኪዳነ ምሕረት ሁላችንንም እየባረከችን መልአኩ ቅዱስ ሚካኤል ጻድቁ አባታችንም እንዲሁም ደግሞ አሁንም ሰፈሩን አካባቢውን ማህበረሰቡን ህዝበ ክርስቲያኑን
ለመባረክ ለመባረክ እንድንችል ለዚህ ሁሉ የቃል ኪዳን ጸሎቶች በዚህ ቦታ ላይ ያሉ ነገር ግን ብዙ መስራት ያለብን ስራዎች ብዙ ማድረግ ያለብን ነገሮች አሉና ምናልባት በዛሬው ቀን የተሰበሰብነው በጻድቁ ልደት ስለሆነ ለክብራቸው መገለጫ ይሆነኛል። ጻድቁ አባቴ እኔንም ብዙ መከራ ብዙ ጥያቄ አለኝ ስለዚህ ምላሽ ይሰጡኛል እንትሉ አስራት በኩራትም ይሆን ስለተም ይሆን ምሳሃተም ይሆን ያዛችሁ ሰዎች ለተወሰነች ደቂቃ ያክል ካስር ደቂቃ ማለት ላልበለጠ ደቂቃ ሰጣችኋለሁ እየመጣችሁ በቃል ኪዳኑ ጽላት ፊት ይተሳለማችሁ ያሰባችሁትን ሁሉ እንዲሞላላችሁ ሐሳባችሁ እንዲሞላላችሁ ልመናችሁ ጸሎታችሁ ቅድመ እግዚአብሔር ድርሶ ምላሽ እንድታገኙ እየመጣችሁ ጅመንሻ መስጠት የምትችሉ ሰዎች ካላችሁ ለጥቂት ደቂቃ ሰጣችኋለሁ ውስን ደቂቃ ብቻ ማለት ነው። ችንን ይቅርታ እየጠየኩኝ አማኑኤል እዚ ማርያም ጀርባ አዲስ ቤተክርስቲያን ነው በ27 ንጽህናታ የሰባይቷ እናታችን የቅድስት አርሴማ ጽላት ይገባል ማታ ባዜማ በ28 ደግሞ እናረክሳለን መጣችሁ በሰባይቷ በረከት እንድትካፈሉ ብሏል ሄዳችሁ በረከት እንድትሳተፉ በእግዚአብሔር ስም መልእክታችን እናስተላልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ስርዓት ደመቀ ባዩ እንዲሁም የስብከተ ወንጌል ኃላፊ መጋመለ መምህር ቀለማወርቅ እንደዚሁም የዚህ የሚዲያ የኢኖቲያት ሚዲያ ባለቤት በሙሉ ዘማሪት መሰረት ሁላችሁም በየስማችሁና በየማርጋችሁ አባቶች ካህናት ወንድሞች ዲያቆናት ሊቃውንት ተለተ እግዚአብሔር ሌሊቱ ሙሉ ስታመሰግኑ ያደራችሁ ሁላችሁም እናቶች አባቶች ህፃናት በሙሉ እንደምን አደራችሁ እንደምን ቆያችሁ እንደምን ዋላችሁ አሜን። አምላካችን በቸርነቱ ጠብቆ እና እናንተን እንደ አጥያታችን በዛት ሳይሆን እንደሱ ቸርነት እዚህ ሰዓት ስላደረሰን ክብርና ምስጋና ለአምላካችን ይሁን። እግዚአብሔር አምላካችን እንኳን ለአባታችን ለጻድቁ አቡነ ሀብተ ማርያም በዓለ ልደት በሰላም አደረሳችሁ። እንግዲህ እዚህ ቦታ ላይ እግዚአብሔር ፈቅዶ እግዚአብሔር ወንዶ እሳቸው እንዲባርኩን እሳቸው ከደውያችን እንዲፈውሱን እግዚአብሔር ፈቅዶ መጥተውልናልና በየወሩ በ26 ወራዊ ባላቸው ይከበራል። እንደገናም ደግሞ ናሴ 26 ጽንሰታቸው ነው። ህዳር 26 እንደዚሁ እረፍታቸው ነው። እነዚህ ሶስቱ ቀናት ነው የእሳቸው በዓላትን በዓልና በዚህ ሰዓት እየተገኘን በሳቸው በዓላት ቀን በሳቸው ወራዊ በዓልም ቀን ሎሚያቸውም ይገኛል። ሎሚያቸውን እናመጣለን። በረከቱን እየወሰዳችሁ ትሄዳላችሁ። ምንም የሚቀር ነገር የለም። እኛ ግን መጽናት ይገባናል። ትልቁ ነገር እምነት ሊኖረን ይገባናል። ለሐዋርያቶቹ እኮ ለደቀ መዛሙርቱ ጌታ ሆይ ይህን ያሉት እንዴት እኛ መፈወስ አቃተን እንዴት አንተ ፈወስክን ያሉት ብለው ሲሉት ምንድን ያለው ጌታ ስለ እምነታችሁ ጉድለት ነው ያለው። ታላቅ ነው በዚህ ቦታ ላይ ያየሁት። ስለዚህ ስለ እምነታችሁ ጉድለት ነው። እምነት ካለን ማንኛውም ጻድቅ ይፈውሱናል። እምነት ሊኖረን ይገባል። ከልባችን መጽናት ይገባል። ከልባችን ማመን ይገባል። መጓዝ ብቻ ሳይሆን ልባችንን ንጹህ አድርገን ልብሳችንን ሳይሆን ልባችንን ንጹህ አድርገን ወደ እግዚአብሔር ከቀረብን እግዚአብሔር ይፈውሰናል። እግዚአብሔር በጻድቁ ላይ አድሮ በቅዱሳን ላይ አድሮ ይፈውሰናል። ሀገራችን እየተጠበቀች ያለችው በቅዱሳኖች ነውና እግዚአብሔር አምላካችን ለመከሩን ላስተማሩን ለመመራችን ቃልዮትን ያሰማልን በሬ ጸጋ ይጠብቅልን ለዘመሩልንም ደግሞ ዝማሬ መላእክትን ያሰማልን። እንደዚሁም የሚዲያው ባለቤትም እንደዚሁ የዘማሪት መሰረት ናት። እዚያ የመጣችው በነፃ መጥተው እያገለገሉን በነፃ ቀርጸው ሊያስተላልፉልን ቦታችን ለማስታወቅ ነው የመጡትና እነሱንም እግዚአብሔር አምላካችን ቤና ጤና ይስጥልን። ሀገራችን ኢትዮጵያንም ሰላም ያርግልን። ሰላም ከሌለ ምንም ነገር ከሌለ እንዲወጥን በዓልን ማክበር አንችልም። ስለዚህ ሰላም የሚሰጠን መድኃኒዓለም ነውና ውስጣችን የባዘነውን እግዚአብሔር አምላካችንን ያስተካክልልን ማቱንም በብረቱ ቁጣውን በትዕግስቱ ይመልስልን። እንግዲህ ይሄ የቆምንበት ቦታ የሰው ነው ያው ታውቃላችሁ። ነገር ግን በእነሱ መልካም ፈቃድ አልከለከሉንም እየተገለገልንበትን ነው ያለ ነው። የእኛ ፋይናንስ ማጣት እንጂ እነሱ ለእኛ እንዲውል ፍላጎት አላቸው ፍቃዳቸው ነው። እና ነገር ግን መውረጃ መንገድም አልነበረንም። ትናንትናም ተናግሬያለሁና እዚህ አካባቢ ላሉት ለሌለ እዚህ አካባቢ ላልሆናችሁ
ርቃችሁ ዛሬ በባሉ የመጣችሁ ናቸውና ምንድነው ይሄን ዳገት ያስቆፈርነው ሜዳ ሰው እንዲወርድና በአግባቡ እንዲገለገል እዛው አፋፍ ላይ እየቆሙ ነበር የሚገለገሉት። ይሄ ሜዳ እንዲስተካከል ሰው እንዳይወርቅ ብለን እየሰራነው ነገር ግን ይሄን ስናስቆፍር ይሄ ቦታ የነሱ ስለነበረ ከዚህ ከዛ ፋው ወዲህ ነው የቤተክርስቲያኗ ከዛ ውጪ የነበረው የግለሰቦቹ ነውና እንዳንቆምበት አልከለከለንም እየተገለገልንበት ያለነውና ይሄንን ቦታ በእውነት መውረጃ የለንም ምን ይሻለናል በምን መልኩ እንሰራለን ለመስራትም በጣም አስቸጋሪ ነበርና ህግን ያስፈልጋልና በህግ ተጠብቀን መሄድ አለብንና ህግን ተጠብቀን ማግባው መስራት ስላለብን ካርታ ስለሌለው ካርታ ስላልተሰራ ለመስራት በጣም አስቸጋሪ ነው። ከዛ አቋያ ግን ቤት ነው የምንወርደው ህዝባችንስ ቤት በኩል እየወረደ ይገለግላልን ስናስብ ነበር ስንጨነቅ ነበር። ነገር ግን እግዚአብሔር ደግሞ የልቦናችን የጭንቀታችን አይቶ መንገድ እንድናገኝ አደረገ። ሲያትጨነቁ ህዝብን የሚሳለም የሚመጣ ለማስቀደስ የሚመጣውን መንገድ ደግሞ ሰጣለሁ አንዱ አነሳሶች ቦታው እንዲገዛ አድርጋለሁ አለች በቤታችን። በእሷ ፈቃድ አቶ አይናለምና ወይዘሮ ማስተዋል የሚባሉ ባልና ሚስቶች ናቸው። 105 ካሬ አንዷ ካሬ 3000 ናት። 105 ካሬ 15000 ብር በማውጣት 105 ካሬ ገዝተውልናል። እነሱም በመስጋና አጫውጭውልና አመስግኑልን። እንደገናም ደግሞ እንደዚሁ ሌላ ሰው 165000 በማውጣት በጠቅላላው 160 ካሬ ተገዝቶልናል። ከዚህ ከሰንሰሎ ደዛ አልፎ 5 ሜትር ከዚህም ደዛው 5 ሜትር 50 ይሄን አግኝተናል። መንገድ ለመውረድ ይመቸናል። አሁን ካረብረቱም ትንሽ ጠጋ ያያል ነው እግዚአብሔር ቢፈቅድ። እኛ ብር አንፈልግም ብር ድስተቱንም አንፈልግም። እምንፈልገው ምንድነው ከሰዎች ጋራ መልካም ፈቃድ ሆኖ የሚገዛልን ሰው ቢመጣ በውጭም ማለም ያለ ሰው ካለ በአገር ውስጥም ያለ ሰው ካለ ብሩን አንፈልግም ወደኛ እንዲመጣ አንፈልግም። ቀጥታ ለሰዎች ከሰዎች ጋር እናገናኛቸዋለን ከነሱ ተዋውላችሁ ለኛ መሬቱን እንድትሰጡ ነው እምንፈልገው። ብሩ ከመጣ ብዙ ጣጣዎች ይበዙበታል። የካናት ደሞዝ አለ እየተራቡ እየተጠሙ ነው የረባ ደሞዝ አንከፍላቸው። ስለዚህ እቺን ቦታ ግን ቦታ ለማሰኘት ማንኛውም ህብረተሰብ በበጎ መልካም ፈቃድ እየመጣችሁ ከሰዎች ጋር እየተገናኛችሁ እንድታደርጉልን በመቤቴ ስም ነው የምጠይቃችሁ። ምክንያቱም ያለ ቦታ ቆመን ማስቀደሻ የለም። ያለ ቦታ ታቦት ስናከብ አስቸጋሪ ነው። አሁን ክረምቱ ሲመጣ በዚህ ጋር እንዞራለን እንግዲህ እዛ ምንም ጥቂት ብትሆን ወደዛ 5 ሜትር ነው ከዚህ ከዛ ወደዛ ድረስ ይወስደር ነው። እቺ 5 ሜትር ቀላል ናት ለመንገድ እንጂ ሰው ቆሞ ታቦት ቆሞ የሚከበርበት አይደለም። መስፋት ይተበቀበታልና ስለዚህ ሰዎቹ ስለሚያርሱት ዘር ስለሚዘሩ አምናምስ ገብስ ነበር አሁን ይዘራሉ። ስለዚህ የቻልነውን ያክል የቻላችሁትን ያክል ሁላችሁም ከለባት ጎብቴም ጎን ሆናችሁ እቺን ቦታ እንድንገዛ ከምንም በላይ በርታችሁ ጸንታችሁ ሰላም አግኝታችሁ የምትሰሩት ተባርኮ በረከት አግኝታችሁ ካስራታችሁ ከበኩራታችሁ እንድታስገቡ እግዚአብሔር አምላካችን ይፍቀድላችሁ። ስለዚህ 160 ካሬ የተገዛልን እዚህ 160 ላይ ደግሞ 160 ቢጨመር እያደረቀስ ይያል እንተጋለንና እየሰፋልን ይላልን። እኛ በአንድ ጊዜ ሁሉ ምንናገኛንል ነገር ግን ቀስ በቀስ ነውና የምትሰሙኝ ሁሉ በሚዲያ ውስጥ የሚተላለፈው ሁሉ የምትሰሙ ሰዎች አካውንቱን እናስተላልፋለን በዛሽ መልኩ ምትረዱን በዛ እንድትረዱን። ነገር ግን ትልቁ ለአክሬ የምናገረው ገንዘብ ወረኛ እንዳይመጣ ቀጥታ ለሰዎቹ ጋር እንድትገናኙ ነው የምፈልገው። ለነበረን ሰዓት እግዚአብሔር አምላካችን ይፍቀድልን ፈቅዶልን እዚህ ስላደረሰን ክብርና ምስጋና ለአምላካችን ይሁን። ከዛ በቀጠል ለማጥቁ ምጆቹ ዛጋሉ ሳጥን አለች ያችን ሳጥን እየወሰዳችሁ አስራት መክራታችሁን ዘየከተታችሁ ለማጥቁ ምጆቹ እንድትደግፉ አደራ ያለው በር ላይ ይዘው ሁለምጻት ይዘው ቁጭ ብለዋል። ከነሱ ሙዳን እየወሰዳችሁ እንድትሄዱ እንድትተባበሩን እግዚአብሔር አምላካችን በረድኤቱ በቸርነቱ ይባርከን። በጻድቁ አባታችን በበረከታቸው በረድኤታቸው ቤታችሁን ይባርክላችሁ። አገራችን ሰላም ያርግልን ህዝባችንም ይጠብቅልን። እግዚአብሔር አምላካችን ማቱን በብረቱ ቁጣውን በትግስቱ ይመልስልን። የታመሙትን ይፈውስልን። ያዘኑትን ካዘናቸው ያረጋጋልን። እግዚአብሔር አምላካችን የተጨነቁትን ሁሉ ከጭንቀታቸው አምላካችን ይሰውርልን። የዛሬ ዓመት በሰላም በፍቅር በአንድነት እግዚአብሔር አምላካችን ያድርሰን። ጻድቁ አባታችን ምንም እንቅፋት ሳይመታቸው እሾ ሳይወጋቸው ምንም ሳይደርስባቸው በሰላም ወደ ቤታቸው ያግባቸው። እግዚአብሔር አምላካችን በረከቱ ረድኤቱን ያድልልን። ከመከራ ስጋ ከመከራ ይሰውረን። እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን ሆይ የምትኖር ስምህ ይቀደስ። መንግሥትህ ትምጣ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ።
በደላችን ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳቤ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አርነኖ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሮ ይባርክን አቤቱ ጌታ ሆይ፣ ዝናድን ርስትን ባርክ። አቤቱ ጌታ ሆይ፣ ዝናድን ርስትን ባርክ። አቤቱ ጌታ ሆይ፣ ዝናድን ርስትን ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሁሉ ሞያጫት ቤዛ የሚሆንካት ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ለሕዝብ ቅዱስ ለሆነ ማደሪያ ተሆን ዘንድ የጠራት በዚች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይንን ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ስጋ መለኮት ስለሚባል ስጋዊ ሕግና ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ስጋ በድንጋሌ እናት እንደምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግስት ሰማያት በቃ የተዘጋጀ እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈው ይቅር እንድትለን በሚመጣውም እንድትጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት የእግዚአብሔር ቅዱስ አንድነት ከእኔና ከእናንተ ጋር ይሁን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልከ
I'm gonna make it.